ቴሌቪዥን ከፍተን ዜና ስናይ ያየሩ ኒታትን በያዝርዝር ስንመለከት ኔትወርክ የሌለበት ቦታንን ስልክ ስንደውል የኢንተርኔት አገልግሎት ስናገኝ ከተማችንን ከላይ ሆነን ፎቶ ስናነሳ ለመንገዶቻችን አቅጣጫ ስንፈልግ የሌሎች ሀገራቶችን ስንሰልል ህዋ ላይ ሰላጣ ስናበቅል አስገራሚ ፎቶዎችን ስናነሳ አንድ ማሰብ ያለብን ቴክኖሎጂ አለ የሳተላይት ቴክኖሎጂ ሰላም ጤና ይስጥልኝ የአስትሮሰብ ተመልካች እንኳን ደህና መጡ በዛሬው ርዕስ በሮኬት ተወንጭፎ ህዋ ውስጥ በመሄድ ምድርን የዞረ የተለያዩ ስራዎችን ስለሚሰራው ሳተላይት አቅርበን በማየት እንዴት እንደሚሰራ ለማብራራት እንሞክራለን አብሮን ይቆዩ እንደ አውሮፓውያን አቆጣጠር ኦክቶበር 4 1957 ዓመተ ምህረት ለሶቪየት ህብረት የመጀመሪያ የሆነው ሳተላይት ስፑትኒክ 1 ከሶቪየት ዩኒየን ተወነጨፈ የሳተላይት በውስጡ የሬዲዮ ማሰራጫ መሳሪያ አንቲና እና ባትሪ ብቻ ነበር የነበረው ስፑትኒክ ለሶስት ሳምንታት ያህል ይህንን ድምጽ በዓለም ዙሪያ ላሉ የሬዲዮ ሞገድ አሳሾች በማሰራጨት ዞረ ከዛም በኋላ ለአምስት ሳምንታት ያህል ያለምንም ኤሌክትሪክ ኃይል ምንጭ በጸጥታ ምህዋሩ በመቆየት ወደ ምድር ወደቀ ይህ ተልዕኮ ዓለምን አናጋ ሶቪየት ዩኒየንን አስከበረ አሜሪካን አሸማቀቀ ግን ከዛ በላይ ለሰው ልጅ የወደፊት ህይወት መሻሻል አዲስ በርን ከፈተ የእንግሊዝ ወታደር እና የሳይፋይ መጽሐፍ ጸሐፊ የሆነው አርተርሲ ክላርክ በሶስት ሳተላይት ብቻ ዓለምን ከአንድ ጫፍ እስከ ሌላ መገናኘት እንደሚችል ስፑትኒክ ከመወንጨፏ ከ12 ዓመት በፊት ተናግሮ ነበር የእርሱ ህልም ዛሬውን ሆኖ ዓለማችን በሺዎች በሚቆጠሩ ሳተላይቶች ተከባለች እስከ ጃንዋሪ 1 2021 ድረስ ከ6000 በላይ የሚሆኑ ሳተላይቶች ምድርን ይዞራሉ ነገር ግን ከዚህ ውስጥ በአግባቡ ስራ እየሰሩ የሚገኙት 3372 ብቻ ሲሆኑ የአሜሪካ ስርት የሆኑት 1897 ናቸው ከዛም በመቀጠል ቻይና 412 ዓለምን ይመራሉ ሳተላይቶች ምድርን በሚዞሩበት ከፍታ አማካኝነት በሶስት ይከፈላሉ ዝቅተኛ ከፍታ ወይንም ሎ አርዝ ኦርቢት ከ160 እስከ 2000 ኪሎ ሜትር ከፍታ አብዛኛውን ጊዜ ለስለላ የምድር ምርምር ተመራጭ የሆነ ከፍታ ሲሆን የኢትዮጵያስ ሁለቱ ሳተላይቶች ETRSS-1 እና ET-SMART-RSS ጨምሮ በዓለማችን ላይ ከግማሽ በላይ የሚሆኑ ሳተላይቶች በዚህ ከፍታ ላይ ናቸው በመቀጠልም መካከለኛ ከፍታ ወይንም medium earth orbit ከ2000 እስከ 36000 ኪሎ ሜትር ከፍታ ቦታ ሲሆን የGPS እና አቅጣጫ መስጫ ሳተላይቶች በዚህ ቦታ ይገኛሉ በመጨረሻም geosynchronous ወይንም geostationary 35786 ኪሎ ሜትር ከፍታ ላይ ያለ ቦታ ሲሆን ለቴሌቪዥን ስርጭት የሜትሪዮሎጂ እና ኮሙኒኬሽን ሳተላይቶች ይመረጣል የከፍታ ላይ ያለ ሳተላይት ምድርን ለመዞር 24 ሰዓት ይፈጅበታል ስለዚህም ከምድር ላለ ተመልካች ሳተላይቱን ሰማይ ላይ ሳይንቀሳቀስ ቋሚ ሆኖ ይገኛል ለምሳሌ በዚህ ከፍታ ላይ ከሚገኙ ሳተላይቶች ውስጥ ኢትዮሳትን የያዘው ESSS-12 አረብ ሳት ናይል ሳት የመሳሰሉት ይገኙበታል ሳተላይቶች ለተለያዩ ጥቅሞች ይውላሉ ለምሳሌ የቴሌኮም አገልግሎት የቴሌቪዥን ስርጭት የአቅጣጫ መጠቆሚያ ጂፒኤስ የምድር ምርመራ እና ምልከታ የአየር ሁኔታ ምልከታ የህዋ ምርምር የመገናኛ አውታር እና የህዋ ጣቢያ ይጠቀሳሉ አንድ ሳተላይት ራም በአግባቡ ለመስራት አራት ግብዓቶችን ይፈልጋል የመጀመሪያው የኃይል ምንጭ የፀሐይ ብርሃን ወደ ኤሌክትሪክ ኃይል በመቀየር የኒውክሌር ኃይልን ወደ ኤሌክትሪክ ኃይል በመቀየር የሃይድሮጂን ፊውል ሴልን በመጠቀም የኤሌክትሪክ ኃይል ማመንጨት ሳተላይት ኃይልን ሊያገኝ ይችላል ሁለተኛ የአቋም መቆጣጠሪያ ወይንም አቲቲዩድ ኮንትሮል ይህ ክፍል ሳተላይቱ ከፍታውን እንዲጠብቅ አቅጣጫውን እንዳይስት በሴንሰርና በትናንሽ ሮኬቶች አማካኝነት ሳተላይቱን በማንቀሳቀስ የታሰበለትን ቦታ እንዲይዝ ያደርጋሉ ሶስተኛው ክፍል አንቴና ከምድር የሚመጣ መልእክት መቀበያ እና ከሳተላይቱ የሚላከውን መረጃ ማሰራጫ ያገለግላል አራተኛው እና የመጨረሻው ክፍል ፔሎድ ወይንም እንደ የሳተላይቱ አይነት ካሜራ ቴሌስኮፕ የሳይንስ መመርመሪያ መሳሪያን ያካትታል ከእነዚህ ክፍሎች አንዱ ቢበላሽ ሳተላይቱ በጤናማ መልኩ ስራ መስራት ያቆማል ለምድር ቅርብ ከሆነ በአጭር አመታት ተመልሶ ወደ ከባቢ አየር ይመለሳል ሩቅ ከሆነ ደግሞ እዛው እየተሽከረከረ ይኖራል ብዙ ሳተላይቶች ሲሞቱ ወይንም ስራቸውን ሲጨርሱ በአግባቡ ካልተወገዱ የህዋ ቆሻሻ በመሆን ለሰው ልጅ የወደፊት የህዋ ጉዞ አሉታዊ ተጽዕኖ ይኖራቸዋል
በ2009 ዓመተ ምህረት የራሽያና የአሜሪካ የኮሙኒኬሽን ሳተላይቶች ህዋ ውስጥ በመጋጨታቸው የተነሳ ቢያንስ 1000 የሚሆኑ 10 ሴንቲሜትር ርዝመት ያላቸው ጥቃቅን ተረፈ ምርቶች መከሰታቸውን ናሳ ገልጾ ነበር። የሚያስተነግጠው ነገር ደግሞ የሚጓዙበት ፍጥነት ነው፣ በሰከንድ 12 ኪሎ ሜትር። የተረፈ ምርት ሌላ ሳተላይት ቢመታ ተጨማሪ ፍንጥቅጣቂ ያመነጫል። እንደዚህ ያለ የማያቋርጥ ግጭት ሊፈጠር ይችላል። ይህ ክስተት ኬስተር ሲንድሮም ይባላል። ከተከሰተ የሰው ልጅ ህይወት ወደ ኋላ 70 አመት ይጓዛል። ከዚህም በላይ ደግሞ ቢያንስ ለመጪዎቹ 100 አመታት ወደ ህዋ መሄድ አይቻልም። የሀገራችን የመጀመሪያው ሳተላይት ETRSS-1 ወይንም የኢትዮጵያ ሪሞት ሴንሲንግ ሳተላይት ከሁለት አመት በፊት ነበር ወደ ህዋ ከቻይና የተወነጨፈው። ሳተላይቱ ሊዮ ወይንም ከምድር 700 ኪሎ ሜትር ከፍታ ላይ ይሽከረከራል። ETRSS-1 64 ኪሎ ግራም ክብደት አለው። በውስጡ የምርምር ካሜራን ይዟል። ይህ ካሜራ 13.7 ሜትር ሪዞሉሽን ኃይል አለው። ይህ ማለት ከ700 ኪሎ ሜትር ከፍታ ምድር ላይ በ13.7 ሜትር ተራርቆ የሚገኙ ሁለት ነገሮችን ለይቶ ማወቅ ይችላል። ሳተላይቱ የምድር ምልከታ ሳተላይት ሲሆን የአፈር፣ የውሃ እና የደን ሁኔታን መከታተል ይችላል። ETRSS-1 ከፀሐይ የኤሌክትሪክ ኃይል ፍጆታውን ማሟላት አቅም አለው። ሳተላይቱ ፀሐይ ማግኘት በማይችልበት ጊዜ ላዩ ላይ በተገጠሙት ባትሪዎች አማካኝነት መቆየት ይችላል። በየአራት ቀኑ ሳተላይቱ ምድርን ሙሉ ለሙሉ ማካለል ይችላል። ይህም የሆነበት ምክንያቱ የሳተላይቱ ኦርቢት ከምስራቅ ወደ ምዕራብ ሳይሆን ከሰሜን ወደ ደቡብ ነው። ስለዚህም ሳተላይቱ አንድ የምድርን ሲዞር መሬት ከስሩ አብራ ትሽከረከራለች። በዚህ ሰዓት ከሰሜን እስከ ደቡብ አንድ ስላይስ ፎቶ ማንሳት ይችላል። በተደጋጋሚ ሲዞር ሌሎች ስላይሶችን ማንሳት አቅም አለው። የሳተላይቱ ባለቤት የሆነው የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት በአመቱ ሌላ ሁለተኛ ET-SMART-RSS የተባለ ሳተላይት ከቻይና አስወንጭፏል። ይህ ሁለተኛ ሳተላይት ባለ 6 ኪዩብ ማይክሮሳት ሲሆን ከመጀመሪያው የተሻለ የሪዞሉሽን ኃይል አለው። በአሁኑ ሰዓት ምድርን እየዞሩ ከሚሽከረከሩ ሳተላይቶች በግዝፈቱ አንደኛ የሆነው የዓለም አቀፍ የህዋ ጣቢያ ወይም ISS በውስጡ 6 ተመራማሪዎችን በመያዝ በየ90 ደቂቃ ምድርን ይዞራል። ይህ ጣቢያ በአሜሪካ፣ ራሽያ፣ ካናዳ፣ ጃፓን የአውሮፓ ስፔስ ኤጀንሲ ለመገንባት 13 ዓመታትን ወስዷል። የሰው ልጅ ቋሚ መቀመጫ ከሆነ ደግሞ 21 ዓመታትን አሳልፏል። ይህም ማለት ሰው በውስጡ የኖረ ግንባታን ሲደረግበት ነበር ማለት ነው። ጣቢያውን ለመገንባት 150 ቢሊዮን ዶላር በላይ ፈጅቷል። የህዋ ጣቢያው ከምድር ሆነ ለመመልከት በጣም ቀላል ነው። ምንም እንኳን ሰማይ ላይ በከፍተኛ ብርሃን ያንጸባረቀ የሚጓዝ ኮከብ ቢሆንም በውስጡ 6 ሰዎችን መያዙን መርሳት የለብንም። ስለዚህም ይህንን ሊንክ በመጠቀም ወይም ዲስክሪፕሽን ጋር ሄዶ በመመዝገብ ከዛም ጣቢያው ኢትዮጵያ ሰማይ ላይ ከማለፉ በፊት SMS ወይም ኢሜል ማግኘት እንችላለን። ሳተላይት ለሰው ልጅ አስፈላጊ የሆነ ቴክኖሎጂ ነው። በዕለት ተዕለት ህይወታችን ሳናስበው የዚህ ቴክኖሎጂ ተጠቃሚዎች ነን። ማታ ቀና ብለን ስንመለከት የሚንቀሳቀስ ኮከብ ስናይ፣ ወይ የአየር ሁኔታ እያጠና ወይንም ሌላ አስፈላጊ ስራ እየሰራ መሆኑን በልቦናችን ማድረግ ይኖርብናል። የዛሬው ርዕስ ይህን ይመስል ነበር። እስካሁን ስለቆዩ እናመሰግናለን። ቻናላችንን በመቀላቀል ሀሳብ በመነገስ ቤተሰብ ይሆኑ። እስከሚቀጥለው ርዕስ አድ አስትራ ከአስትሮሰብ ጤና ይስጥልኝ።